ሰላም ተነስተልን የተከበራችሁ የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ነው ተጀምሯል። ከሀገር ውስጥና ከባህር ማዶ ያገኘናቸውን ዜናዎች ወርናንተ ምናርስ ይሆናል። አብራችሁን ቆዩ። በቅድሚያም ከሀገር ውስጥ ባገኘናቸው ዜናዎች እንጀምራለን። ፕሬዝዳንት ሳለወርቅ ዘውዴ የዓለም አቀፉ የትምህርት ስርዓት የወደፊት ሁኔታ ላይ ለመምከርና ለማቀድ ከተቋቋመው ኮሚሽን አባላት ጋር በበይነ መረብ ውይይት ማድረጋቸው ተሰምቷል። ኮሚሽኑ ለወደፊት ዘመናዊና ሁሉን አቀፍ ትምህርት ምን መምሰል እንዳለበት ለፖሊሲ አውጪዎች፣ ለአስተማሪዎችና ተማሪዎች መመሪያ ሆኖ የሚያገለግል ሪፖርት እያዘጋጀም ነው ተብሏል። የኮሚሽኑ አባላት ከመላው ዓለም የተውጣጡ ምሁራንና ባለሙያዎችን ያቀፈ መሆኑም ተገልጿል። ፕሬዝዳንት ሳለወርቅ ዘውዴ የኮሚሽኑ ሊቀመንበር በመሆን እያገለገሉ መሆናቸውም የሚታወስ ነው። ኮሚሽኑ እንደ አውሮፓውያን አቆጣጠር በ2019 በኒውዮርክ የተዘጋጀው የተባበሩት መንግስታት ጠቅላላ ጉባኤ ላይ መመስረቱም ይታወቃል። ሪፖርቱ እንደ አውሮፓውያን አቆጣጠር በ2021 መጨረሻ እንደሚታተም ከፕሬዝዳንቷ ጽህፈት ቤት ያገኘነው መረጃ ያመለክታል። በትግራይ ክልል የሰብአዊ ድጋፍ ለሚሹ ወገኖች ያስቸኳይ ጊዜ አዋጅ እርዳታ እየቀረበ መሆኑን የሰላም ሚኒስቴር አስታውቋል። በዚህም ምግብ ነክ ያልሆኑ ቁሳቁሶችና የህክምና አቅርቦቶችን የያዘ የሰብአዊ ድጋፍ በትግራይ ክልል ለሚገኙ 1.8 ሚሊዮን ተጠቃሚዎች አድርሷል ተብሏል። በክልሉ 2.5 ሚሊዮን ተጠቃሚዎች ለማስተናገድ የሚያስችል ዝግጅት መደረጉንም ነው ሚኒስትሩ የተቆመው። በአስቸኳይ ጊዜ ማስተባበሪያ ማዕከል ኢሲሲ የሚኒስትሮች ኮሚቴ መሪነት አፋጣኝ ፍላጎቶችን ለማሟላት ከሚኒስትር መስሪያ ቤቶች፣ ከክልል ቢሮዎች፣ ከተባበሩት መንግስታት ድርጅቶችና ከዓለም አቀፍ መንግስታዊ ያልሆኑ ድርጅቶች የተውጣጡ የቴክኒክ ቡድኖችን ያካተተ የአስቸኳይ ጊዜ ኦፕሬሽን ማስተባበሪያ ማዕከል ኢኦሲ በመቀሌ ከተማ ተቋቁሟልም ተብሏል። ተጨማሪ ፍላጎቶችን ለመለየት ባለ 4 ደረጃ የአስቸኳይ ጊዜ ማስተባበር ስርዓት የክልል፣ የዞን፣ የወረዳና የምግብ ማከፋፈያ ቦታዎችን ያካተተ ተደራጅቶ ወደ ስራ ገብቷልም ነው የተባለው። ተለይተው ለታወቁ ተጠቃሚዎች የድጋፍ ሽፋን ለማሳደግ እንዲሁም በፍጥነት አቅርቦትን ለማዳረስ የኢትዮጵያ መንግስት ከልማትና ከሰብአዊ አጋሮች ጋር በቅንጅት በመስራት ላይ ይገኛል። ስርጭቱ በብሔራዊ የአደጋ ስጋት ስራ አመራር ኮሚሽን በዓለም አቀፍ ሰብአዊ ድጋፍ አስተባባሪ ወይም ዩኤን ኦቻ አስተባባሪነት በዓለም አቀፍና በሀገር በቀል መንግስታዊ ያልሆኑ ድርጅቶች እንዲሁም በሴፍቲኔት መርሃ ግብር እየተከናወነ ይገኛል። ስርጭቱ የሚከናወነውም ከአክሱም፣ አዲግራት፣ አላማጣ፣ መቀሌ ዙሪያ፣ ሽሬና መቀሌ ከተማ ከሚገኙ የማሰራጫ ጣቢያዎች መሆኑም ተመላክቷል። የኢትዮጵያ ብሔራዊ ምርጫ ቦርድ 6ኛውን ሀገራዊ ምርጫ ለማከናወን ህጋዊ ምዝገባ ላጠናቀቁ የፖለቲካ ፓርቲዎች ከጥር 13 እስከ ጥር 18 ቀን 2013 ዓ.ም ባሉ ቀናት የምርጫ ምልክት እንዲያስገቡ ጥሪ አቅርበዋል። ቦርዱ ባወጣው መረጃ መሰረት የምርጫ ምልክት መረጣው እንደሚከተለው የሚከናወን መሆኑም ተመላክቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ለምርጫ ምልክትነት ሊሆኑ የሚችሉ የተለያዩ ምልክቶችን ያዘጋጀ ሲሆን የፓርቲ ተወካዮች ከተዘጋጁት ምልክቶች ሊወክለኝ ይችላል የሚሉትን ይመርጣሉ። የመረጡት ምልክት በፓርቲያቸው የተያዘ መሆኑን ያስመዘግባሉ። አንድ ፓርቲ ያስመዘገበው ምልክት ከሚመረጡ ምልክቶች ዝርዝር ውስጥ ይወጣልም ተብሏል። በቦርዱ ከተዘጋጀው ምልክት ውስጥ የሚፈልጉትን ምልክት ያላገኙ ወይም የራሳቸውን ምልክት ማስመዝገብ የሚፈልጉ ፓርቲዎች የሚከተሉትን ነገሮች ማሟላት አለባቸው ተብሏል። ምልክታቸውን አትመው ለማስመዝገብ ይዘው መምጣት አለባቸው። የምልክታቸው ዲጂታል ፎርማት በፍላሽ ማቅረብ አለባቸው። ምልክታቸው በጥቁርና ነጭ ቀለም የተዘጋጀ መሆን አለበት። ምልክታቸው 2 ሴንቲሜትር በ2 ሴንቲሜትር መሆን አለበት። የጥራት መጠኑ 200 በ300 ፒክስል መሆንም አለበት። የፋይሉ መጠን ቢበዛ 200 ኪሎ ባይት መብለጥ የለበትም ተብሎ እንደ ግዳጅ ተቀምጧል። የምርጫ ምልክት መረጣው የሚከናወነው ከጥር 13 ከ18 ሲሆን ቦርዱ ከ18 እስከ 24 ባለው ጊዜ ውስጥ የማጣራትና የመወሰን ተግባራትን ያከናውናል ተብሏል። ከጥር 13 እስከ 18 ቀን 2013 በሚደረገው የምልክት መረጣ ላይ በማንኛውም ህጋዊ ምዝገባቸውን ያጠናቀቁ ፓርቲዎች በስራ ሰዓት ቦሌ ማተሚያ ቤት ፊት ለፊት
ባለው የሺ ህንጻ 7ኛ ፎቅ በሚገኘው የፖለቲካ ፓርቲዎች ማዕከል ይከናወናል ብሏል ቦርዱ። ይህ የምርጫ ምልክት መረጣ የግል እጩዎችን የማያካትት ሲሆን የግል እጩዎች ምልክታቸውን የሚመርጡበት መንገድ ወደፊቱ በቦርድ የሚገለጽ መሆኑንም ቦርዱ አያይዞ ገልጿል። በአፋር ክልል የበረሃ አንበጣ ዳግም መከሰቱን የክልሉ እርሻ አርብቶ አደርና ተፈጥሮ ሀብት ልማት ቢሮ አስታውቋል። በቢሮ የበረሃ አንበጣ መከላከል ግብረ ኃይል አስተባባሪ ዶክተር አያለው ሹመት ለኢዚያ እንደገለጹት በክልሉ አፋምቦ ዱብቲና አሳይታ ወረዳዎች ጥር 9 ቀን 2013 ዓ.ም የአንበጣ መንጋው ዳግም ተከስቷል ተብሏል። መነሻውን ከጅቡቲና ሶማሊያ ያደረገው የአንበጣ መንጋ በሌሎችም የክልሉ ወረዳዎች እየተስፋፋ መሆኑ ተነግሯል። በክልሉ ሚሌ፣ ጭፍራ፣ ጉሊና ቴሩ ወረዳዎች ላይ የአንበጣ መንጋው የተስፋፋባቸው መሆናቸውም ተጠቅሷል። አሁን ላይ በክልሉ የግብርና ስራዎች የሚከናወኑበት ወቅት ላይ በመሆኑ የአንበጣው መንጋ ከእንስሳት መኖ በተጨማሪ በሰብል ላይ ጉዳት እንዳያደርስ ህብረተሰቡን በማሳተፍ በባህላዊ መንገድ የመከላከል ስራ እየተካሄደ ነው ተብሏል። መንጋውን ለመቆጣጠር በሰውና በተሽከርካሪ ኬሚካል ለመርጨት አስቸጋሪ በመሆኑ አካባቢዎቹ ከግብርና ሚኒስቴር ጋር በመነጋገር በአውሮፕላን የታገዘ ርጭት ለማካሄድ ጥረት እየተደረገ መሆኑንም ተገልጿል። ተመልካቾቻችን አሁን ደግሞ የአየር ሁኔታ ዘገባንና እንደዚሁም የቢዝነስ መረጃን ተመልክተን ተመልሰን ከባህር ማዶ ባገኘናቸው ዜናዎች የምንገናኝ ነው የሚሆነው። በድጋሚ መልካም ጊዜ። በዛምቢያ ገጠራማ አካባቢ የሚኖሩ 2500 ነዋሪዎች ባልተማከለ አወቃቀር ለደረሰባቸው ለአየር ብክለት ካሳ እንዲከፈላቸው መጠየቃቸው ተሰምቷል። ካሳውን ግዙፉ የዩናይትድ ኪንግደም ማዕድን አውጪ ድርጅት ቪዳንታ እንዲከፍል በፍርድ ቤትም ጠይቀዋል። ሂፖፑል የተባሉ ማህበረሰቦች የሚኖሩበት አካባቢ ቻንጋ በተባለው የኮፐር ማዕድን አውጪ ተቋም የተያዘ ነበር። ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2015 ነዋሪዎቹ ድርጅቱ የውሃ አካባቢዎችና እርሻ መሬትን በተመረዘ ባዕድ ነገሮች እንደሚያጠፋባቸው አቤቱታ አቅርበው ነበር። ነዋሪዎቹ ጉዳያቸው በዛምቢያ ፍርድ ቤቶች እንዲታይላቸው ቢፈልጉም ድርጅቱ ግን በዩናይትድ ኪንግደም እንዲታይ ጠይቋል። ድርጅቱ ሰልፈሪክ አሲድን ጨምሮ ሌሎች መርዛማ ኬሚካሎችን ወደ ወንዞች ይለቃል ተብሏል። በዚህም በዛምቢያ የሙሺሺማ እና የካፋ ምንጮች በአሲድ ተበርዘዋል።
የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ፈረንሳይ በአፍሪካ ሳህል አካባቢ የምታደርገውን እንቅስቃሴ ማስተካከል ትችላለች ሲሉ ተናግረዋል። ማክሮን በቀጠናው ከሌሎች የአውሮፓ ሀገራት ልዩ ኃይሎች መምጣታቸው ፈረንሳይ ለውጦችን እንድታደርግ ያስችላታልን ብለዋል። ፕሬዝዳንቱ ለውጦቹ መች እንደሚደረጉ ባይገልጹም ውሳኔው በቻድ በሚካሄደው የጂ 5 አባላት የተባለው የሳህል ቀጠና ሀገራትና የፈረንሳይ ጋራ ስብሰባ ላይ እንደሚደረግም ይጠበቃል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ሀገራቸው በቀጠናው በጂሃዲስቶች ላይ ድል በመቀናጀት ሰላምና መረጋጋት እንዲሰፍን የማድረግ አቅም እንዳላትም አረጋግጠዋል። 5000 የሚሆኑ የፈረንሳይ ወታደሮች ባርኬን ዘመቻ በተባለው የማሊ፣ ሞሪሺየስ፣ ኒጀር፣ ቡርኪና ፋሶና የቻድ ወታደሮችን ሲረዱም ቆይተዋል። የቢቢሲ ዘገባ እንደሚያሳየው በቀጠናው የበረታ በመጣው የጂሃዲስቶች ጥቃት ጉዳት ሲደርስባቸውም ቆይተዋል ተብሏል። እስካሁን ድረስ 50 የፈረንሳይ ወታደሮች በቀጠናው ዘመቻ ህይወታቸውን እንዳጡም መረጃዎች ይጠቁማሉ። የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ በስልጣን የሚያቆያቸውን ወሳኝ ምርጫ አሸንፈዋል። ምርጫው የተካሄደው ከእርሳቸው ጋር ጥምር መንግስት የፈጠሩ የቀድሞ ጠቅላይ ሚኒስትር ማቲዮ ሬንዚ ፓርቲ ከጥምረቱ መውጣትን ተከትሎ እንደሆነ ታውቋል። ኮንቴ በላይኛው የአገሪቱ ቻምበር ውስጥ ፍጹም አብላጫ ድምጽ ባይኖራቸውም 156 ለ140 በሆነ 16 የድምጽ ብልጫ ማሸነፋቸው ታውቋል። ተቃዋሚ ኃይሎች ደግሞ ፕሬዝዳንት ሰርጂዮ ማቴሬላ በጉዳዩ ጣልቃ እንዲገቡ ለመጠየቅ ማቀዳቸውን እየገለጹ ነው። የህግ ፕሮፌሰሩ ኮንቴ እንደ አውሮፓውያን አቆጣጠር በ2018 ፓርቲያቸው ከሌላ ፓርቲ ጋር በፈጠሩት ጥምረት እስካሁን ጣሊያንን በጠቅላይ ሚኒስትርነት እየመሩም ይገኛሉ። ጠቅላይ ሚኒስትሩ ለሀገሪቱ ሴኔት እንደተናገሩት የገጠሙ ታሪካዊ ተግዳሮቶችን የፖለቲካ ትስስርን ጠብቆ ማቆየት አስፈላጊ ነው ብለዋል። ከጥምሩ የወጡት ማቲዮ ሬንዚ በበኩላቸው ኮንቴ የመንግስት አሰራርን በማወቅ ጣሊያን ከማርሻል እቅድ ወዲህ ትልቁ እድሏን እንድታባክን አድርገዋታል ሲሉ እየከሰሱ ይገኛሉ። ጆ ባይደን 46ኛው የአሜሪካ ፕሬዝዳንት በመሆን ዛሬ ቃለ መሐላ ፈጽመዋል። በዛሬው ዕለት የመጀመሪያው ጥቁር እስያዊት ሴት የአሜሪካ ምክትል ፕሬዝዳንት በመሆን የተመረጡት ካሜላ ሃሪስም ቃለ መሐላ ይፈጽማሉ ተብሎ ይጠበቃል። ለጆ ባይደን በዓለ ሲመት ብቻም 25000 ወታደሮች የጸጥታ ቁጥጥር ለማድረግ በዋሽንግተን ተሰማርተዋል። በዚህ በዓለ ሲመት ላይ የአሜሪካ ቀድሞ ፕሬዝዳንቶች ባራክ ሁሴን ኦባማ፣ ቢል ክሊንተን እና ጆርጅ ደብሊው ቡሽ ይሳተፋሉ ተብሎ ይጠበቃል። ሰናባቹ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዚህ በዓለ ሲመት ላይ እንደማይገኙ የተነገረ ሲሆን ሰናባቹ ምክትል ፕሬዝዳንት ማይክ ፔንስን ግን በስነ ስርዓቱ ላይ እንደሚገኙ ተነግሯል። በተያያዘ ዜና በዛሬው ዕለት ስልጣን የሚረከቡት ተመራጩ የአሜሪካ ፕሬዝዳንት ጆ ባይደን አዲስ የስደተኞችን የህግ ማዕቀፍ ይፋ ያደርጋሉ ተብሎ እንደሚጠበቅ ተመላክቷል። እቅዱ በሚሊዮኖች ለሚቆጠሩ የአሜሪካ ውስጥ ነዋሪ የሆኑ ሰነድ አልባ ስደተኞች ዜግነት የሚያገኙበትን መንገድ ይጠርጋል ተብሎ ይጠበቃል። ከዚህ ባለፈ እቅዱ ከመካከለኛው አሜሪካ ሀገራት ወደ አሜሪካ የሚመጡ ስደተኞችን መሰረታዊ መንስኤ ለማወቅና በድንበር አካባቢ ቴክኖሎጂ አጠቃቀምን ለማሻሻል ያለመ ሲሆን ባይደን ዛሬ በፕሬዝዳንትነት እንደተሰየሙ ወዲያውኑ ለኮንግረስ እንደሚላክ የሲኤንኤን መረጃ አመላክቷል። ተመልካቾቻችን ፕራይም ዜናችንን ከማጠናቀቃችን በፊት ስፖርታዊ መረጃዎችን ወደ እናንተ እናድረስ። አብራችሁን ቆዩ። ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን ተመኘን። ቸር ምሽት።